ሰላም ተማሪዎች እንዴት ናችሁ? አሁን ደግሞ በፓርት 2 ተመልሰናል። ስለዚህ አሁን ከኔ ጋር ምን ቆየው ፊዚክስ ኦፍ ሳውንድ ኤንድ ዌቭ ኤንድ ባዮሎጂ የሚለውን ጀምረን ፊዚክስ ከአስትሮኖሚ ጋር ያለውን ሪሌሽንሽፕ፣ ፊዚክስ እንዲሁም ከሌሎች ትምህርቶች ጋር ያለውን ሪሌሽንሽፕ እያየን እንቀጥላለን ማለት ነው። እሺ፣ ሳውንድ ኢዝ የመካኒካል ዌቭ ፕሮዲውስድ ባይ ቫይብሬቲንግ ቦዲስ ይላል። አሁን እዚህ ጋር በደንብ ዲፊኒሽን በደንብ እያያችሁ አሁን which one of the following is true about which one of the following is false about እየተባላችሁ 12ኛ ክፍል ፈተና በምትፈተኑበት ሰዓት ትንሽ አስቸጋሪ የሚሆኑ ጥያቄዎች የኮንሰፕት ጥያቄዎች ናቸው። 50 ጥያቄ ነው የሚወጣው። ሞስት ፕሮባብሊ ወደ 30ው ጥያቄ ኮንሰፕት ነው፣ በቃ የዲፊኒሽን ጥያቄ ምናምን አይነት ነገር ነው የሚሆነውና እሱ ጋር ስትመልሱ በደንብ ቀላልና ግልጽ እንዲሆንላችሁ ኮንሰፕቱን በደንብ እየተረዳችሁት መዳለባችሁ ማለት ነው። ሳውንድ አሁን ይሄ ከብዳችኋል ብዬ ሳይሆን የሆነ ዋና ዋና ኪ ፖይንቶችን ወይም ዋና ዋና ቃላቶችን ወሳኝ የሆኑ ቃላቶችን መርሳት የለባችሁ። ሳውንድ ኢዝ የመካኒካል ዌይ ፕሮዲውስድ ባይ ዋት፣ ድምፅ እንዴት ይፈጠራል? በነገሮች እርግብግብታ። ያ ማለት ምን ማለት ነው? ባይ ቫይብሬቲንግ ቦዲስ። ሃው ሳውንድ ኢዝ፣ ሃው መካኒካል ሳውንድ ኢዝ ፎርምድ። እሺ፣ ሳውንድ ኢዝ የመካኒካል ዌይ፣ መካኒካል ዌይ ነው እዚህ ጋር መጀመሪያ ሲጀመር። ዋት ኢዝ ሳውንድ? ኢት ኢዝ የመካኒካል ዌይ ዊች ኢዝ ፕሮዲውስድ ባይ ቫይብሬቲንግ ቦዲስ። እሺ፣ ዘ ቮካል ኮርድስ ፕሮዲውስድ ሳውንድ ዌን ዘይ ካም ቱ ቱጌዘር ይላል። ደግሞ ዘ ቮካል ኮርድስ ፕሮዲውስድ ሳውንድ ዌን ዘይ ካም ቱ ቱጌዘር ኤንድ ዘን ቫይብሬት አስ ኤር ፓስስ ስሩ ዘም ዱሪንግ ኤክስፕላኔሽን ኦፍ ኤር ፍሮም ዘ ለንግስ ይለናል። በጣም አሪፍ። እሺ፣ ዘ ቫይብሬሽን ፕሮዲውስስ ዘ ሳውንድ ዌቭ ፎር ዮር ቮይስ ይላል። this vibration ምን ይፈጥራል? produces sound wave for your voice። ስለዚህ ነገሩ ሲርገበገብ ምን ይፈጥራል? sound wave ይፈጥራል for your voice። ስለዚህ ድምጻችን ለሌላ ሰው ምን ይላል? ይሰማል ማለት ነው። እሺ፣ when the human vocal cords figure 1.2 እዚህ ጋር ይሄ ምን እንደምታዩት አይነት figure ማለት ነው sets into ወይም ደግሞ ቆይስ ሌላ figure አለ የለም ይሄው ራሱ ነው። እሺ መጻፋ ምናልባት ፊገር ከሳትኩኝ መጻፋችሁ ላይ ማየት ትችላላችሁ። በሱ ይቅርታ አድርጉልኝ። እንግዲህ አንዳንድ እንትኖች ሊኖሩ ይችላሉ። ኢቨን እኔ ራሱ ኤክስፕሌን ማደርግበት ወይ አንዳንዴ ብዙ ግራ ሊያጋባችሁ ይችላል። ግን መጻፋችሁን በደንብ ታዩታላችሁ። ሌላም ጎግል ላይ ሰርች አድርጋችሁ ምናምን ሌሎች ቪዲዮዎችም ጀነራል ኢንተርናሽናል የተሰሩ ቪዲዮዎች ይኖራሉ። እነሱንም ማየት ይቻላል ማለት ነው። ዌን ዘ ሂውማን ቮካል ኮርድስ ፊገር 1.2 ሴት ኢንቱ vibrational motion the surrounding air molecules are distributed and are forced to flow the motion of the vibrating body. አሁን መጀመሪያ አዩት ኦብጀክቱ እንዳልቁጭ ያለ ነው ብላችሁ ሰው ከዛ የሆነ ነገር ሂዶ ሲያርፍበት ምን ማለት ይጀምራል? መርገብገብ ይጀምራል ማለት it vibrates። አሁን ለምሳሌ ለኪክ ኦፍ ልንመታው እንችላለን። ብቻ የሆነ በሆነ ሚንስ የሆነ መካኒካሊ ከሱ ጋር የሆነ ነገር ወስደን ስንተገብር ምን ማድረግ ይጀምራል? ቫይብሬሽናል ሞሽን ይፈጠራል ማለት ነው። ሴትስ ኢንቱ ቫይብሬሽናል ሞሽን ኤንድ ዘ ሰራውንዲንግ ኤር ሞለኪውልስ አር ዲስትሪቢዩትድ ኤንድ አር ፎርስድ ቱ ፍሎ ዘ ሞሽን ኦፍ ዘ ቫይብሬቲንግ ቦዲ። አሁን ሃው ሳውንድ ኢዝ ፎርምድ ወይም ደግሞ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ትሩ አባውት ዘ ፕሮዳክሽን ኦፍ ሳውንድ። በቃ ጥያቄ ስትጠየቁ እንደዚህ አይነት ጥያቄ ነው የምትጠየቁት እንጂ በአብዛኝ ዳይሬክት ዲፊኒሽን ከስንት አንዴ ነው የሚመጣው እና ኮንሰፕቹዋል የሆኑ ጥያቄዎችን ነው የሚጠይቋችሁ። ስለዚህ እሱን ለመመለስ ደግሞ ኮንሰፕቱን በደንብ አንደርስታንድ እያደረጋችሁ ድቅቅ እያደረጋችሁት መሄድ ነው ማለት ነው። እሺ፣ ዘ ቫይብሬሽን ሞለኪውልስ ኢንተርን ትራንስፈር ዜር ሞሽን ቱ አጀሰንት ሞለኪውልስ ኮዚንግ ዘ ቫይብሬሽናል ዲስተርባንስ ቱ ፕሮፓጌት አዌይ ፍሮም ዘ ሶርስ ይላል። አሁን ዘ ቫይብሬቲንግ ሞለኪውልስ ኢንተርን ቱ ትራንስፈር፣ ወደ የት ነው ትራንስፈር የሚያደርጉት? ኢንተርን ቱ ትራንስፈር ቋል ዜር ሞሽን ምናቸውን ይህ ቫይብሬት ያደረጉ ሞለኪውሎች ምን ማድረግ ይጀምራሉ? እንቅስቃሴያቸውን ትራንስፈር ማድረግ ይፈልጋሉ። ወደየት? ቱ አጀሰንት አናዘር ሞለኪውል ማለት ወደ ሌላ ምን ሞለኪውል ኮዚንግ ቱ ዘ ቫይብሬሽናል ዲስተርባንስ ቱ ፕሮፓጌት አዌይ ፍሮም ዘ ሶርስ ይሆናል ማለት ነው። በጣም አሪፍ። እሺ፣ ዌን ዘ ኤር ቫይብሬቲንግ ቫይብሬሽንስ ሪች ዘ ኤር when the air vibrations reach the air ይህ የተርገበገበው አየር ወደ ጆሮአችን ሲደርስ they cause the air drum to vibrate and this produces nerve impulses that are
interpreted by the brain. Yeah. Alright. Physics of electrics and biology. አሁን የቀደሙ ያየናቸው ኮንሰፕቶች ሙሉ በአብዛኛው መካኒካል ኢንጂነሪንግ መግባት በዛው ሪኮመንድ ያደረጓችሁ ሊድ አሁን ቀደም ያየነው አሁን ስለ ሳውንድ አፈጣጠር ኒውተናል መካኒክስ ምናምን ዲቴል የሚጠኑት በመካኒካል ኢንጂነሪንግ ኤሌክትሮ መካኒካል ኢንጂነሪንግ ላይ ነው በአብዛኛው ሲቪል ኢንጂነሪንግም ሊሆን ይችላል ግን ሞስት ፕሮባብሊ መካኒካል ኢንጂነሪንግ ላይ ኮንሰፕቶቹ በጣም በሰፊው ይቀርባሉ ማለት ነው አሁን ደግሞ ፊዚክስ ኦፍ ኤሌክትሪሲቲ ኤንድ ባዮሎጂ አሁን ደግሞ ኤሌክትሪካል ኢንጂነሪንግ መግባት የምትፈልጉ ፓሽናቸው ወደ ኤሌክትሪካል ኢንጂነሪንግ የሚያዘነብል ልጆች ካላችሁ እዚህ ላይ አንዳንድ ዲፊኒሽኖችን ኮንሰፕቶችን ስናነሳ መረዳት አለባችሁ ማለት ነው። እሺ ማኒ ላይፍ ፕሮሰስስ ኢንቮልቭ ኤሌክትሪካል ፌኖሚና የስ አሁን እንግዲህ በለት ተለት ኑሯችን ላይ የምናያቸው በአንድም በሌላም ምክንያት የሰው ልጅ ህይወት ሊሆን ይችላል እንስሳት ሌላም ህይወት ያለው ነገር ኤሌክትሪካል ሁናቴዎች ምን ሊያስፈልጉት ይችላሉ ማለት ነው። ዘ ነርቨስ ሲስተም ኦፍ አኒማልስ ኤንድ ዘ ኮንትሮል ኦፍ ሙዚካል ሙቭመንት ፎር ኤግዛምፕል አር ቦዝ ገቨርነድ ባይ ኤሌክትሪካል ኢንተራክሽንስ። አሁን የኛው በጣም ዲቴል በጥልቅ ማወቅ ያስፈልገዋል። የትኛው ዘ ነርቨስ ሲስተም ኦፍ አኒማልስ ዘ ኮንትሮል ኦፍ ሙዚካል ሙቭመንት አሁን እነዚህ አሁን ሙዚቃ የምትጫወቱ ልጆች ምናምን ልትኖሩ ትችላላችሁ እና የሙዚቃውን እንቅስቃሴ ኮንትሮል ለማድረግ ለመቀነስ ለመጨመር ድምፁ በጣም ከሰው አይምሮ ላይ በደንብ እንዲገባል ማለት ለሰዎች በቃ ሰዎችን ትኩረት እንዲስብ ማድረግ በቃ የተለያዩ ቴክኒካሎችን ነገሮችን ለመጠቀም ምንን መረዳት ያስፈልጋል ማለት ነው። ኤሌክትሪካል ኢንተራክሽን የነገሮችን ኤሌክትሪካሊ እንዴት ኢንተግሬት ያደርጋሉ እንዴት ሪሌሽን ይፈጥራሉ የሚለውን በደንብ መረዳት ያስፈልጋል ማለት ነው። ዘ ቬሪ ኢምፖርታንት ኤሌክትሪካል ፌኖሚና ኢን ሊቪንግ ኦርጋኒዝምስ አር ፋውንድ ኢን ዘ ነርቨስ ሲስተም ኦፍ አኒማልስ። የስ ዘ ቬሪ ኢምፖርታንት ኤሌክትሪካል ፌኖሚና ኢን ሊቪንግ ኦርጋኒዝምስ አር ፋውንድ ኢን ዘ ነርቨስ ሲስተም ኦፍ አኒማልስ ስፔሻላይዝድ ሴልስ ኮልድ ኒውሮንስ ፎርም ኤ ኮምፕሌክስ ኔትወርክ ዊዝን ዘ ቦዲ ሁች ሪሲቭስ processes and transmits information from one part of the body to another. On specialized cells which is neurons form what complex networks within the body which is receive on የተለያዩ ድምጾችን ሊሆን ይችላል የተለያዩ ነገሮችን ወይም መልእክትም ምን ያደርጋሉ ይቀበላሉ ከዛ process ያደርጉታል በተለያየ ሂደት ውስጥ እንዲያልፍ ያደርጉታል ከዛ በኋላ transmits information from one part of our body to the other parts of our body ማለት ነው። ከአንዱ የሰውነታችን ያካል ክፍል ወደ ሌላኛው የሰውነታችን ያካል ክፍል ሽፍት ትራንስፈር እንዲያደርግ ያደርጉታል ማለት ነው። በጣም አሪፍ እንቀጥላለን። ኮንቲኒው። እሺ አሁንም ኤሌክትሪካል ኢንጂነሪንግ ማለት ፊዚክስን ከኤሌክትሪካል ኢንጂነሪንግ ጋር እንዴት ነው የምናጠናው የሚለው ላይ አሁንም አልወጣንም ማለት ዘ ሴንተር ኦፍ ዚስ ኔትወርክ ኢዝ ሎኬትድ ኢን ዘ ብሬን። አሁን ዘ ሴንተር ኦፍ ዚስ ኔትወርክ ኢዝ ሎኬትድ ኢን ዘ ብሬን which has the ability to store and analyze the information. እሺ based on this information the nervous system controls various parts of the body ይላና። እሺ አሁን the center of this network ያለው የትኛው ነው? አሁን the specialized cells called what neurons ብዬ ነበር። አሁን እኔ አንዴ አንብቤ ምናምን ማለፍ አልፈልግም በተወሰነ መጠን ቢሆን ኮንሰፕቱን እንድትረዱት መሆን አለበት እንጂ ካልሆነ ዝም ብሎ አንብቦ ለመሄድ ምናምን ከሆነ እሱ ትንሽ ዋጋ ያስከፍላል። አሁንም ድጋሚ ስናነበው ሌላ አዲስ ነገር ነው የሚሆንብን ማለት ነው። ትንሽ እንኳን ተረርተነው ማለት ያስፈልገናል። ለዛም ነው ኮንሰፕቱን እየደጋገሙ ማነሳላችሁ ማለት ዘ ኒውሮንስ ፍሮም ኮምፕሌክስ ኔትወርክ ዊዝን ዘ ቦዲ ዊች ሪሲቭስ ፕሮሰስስ ኤንድ ትራንስሚትስ ኢንፎርሜሽን ፍሮም ዋን ፓርት ኦፍ ዘ ቦዲ ቱ አናዘር። ይሄ ነገር የሚካሄደው የት ነው ካልን ዘ ሴንተር ኦፍ ዚስ ኔትወርክ ኢዝ ሎኬትድ ኢን ዘ ብሬን የት ላይ ይገኛል? ከሰውነታችን ከአይምሮአችን ላይ እናገኘዋለን ማለት ዊች ሃዝ the ability to store information ምን ያደርጋል? ስቶር ያደርጋል ያጠራቅማል ያከማቻል ማለት ነው። and analyze the information ምን ያደርጋል? analyze አድርጎ በደንብ የተለያዩ መረጃዎችን ይሰበስብና process ካደረገ በኋላ የተለያዩ ዶክመንቶችን ካሳለፈ በኋላ ለምሳሌ እናንተ አሁን አንዳንዴ ስታስሙ የሆነ information ተሰሙና ይሄ information ይጠቅመኛል አይጠቅመኝም የሚለውን analyze መታደርጉት በአይምሮአችሁ ነው ማለት ነው። ነው እንግዲህ ሳይነሱን ስንረዳው እንደዛ ነው። based on this information the nervous system controls various parts of the body በዚህ ኢንፎርሜሽን አማካይነት
እንግዲህ ወደ ምንድነው ወደ አይምሮአችን ባስገባነው ኢንፎርሜሽን አማካይነት ወይም ወደ አይምሮአችን ባስቀመጥነው ኢንፎርሜሽን አማካይነት ነርቭስ ሲስተም ደግሞ ምን ያደርጋል? ኮንትሮልስ ቫሪስ ፓርትስ ኦፍ ዘ ቦዲ ዘ ሜሴጅስ አር ኤሌክትሪካል ፕለስስ ትራንስሚትድ ባይ ዘ ኒውሮን። አሁን እንግዲህ በነርቫችን ላይ ያሉ መልእክቶች አሉ ወይም አይምሮአችን ላይ ማለት አር ኤሌክትሪካል ፕለስስ ትራንስሚትድ ባይ ዋት ዘ ኒውሮን። When a neuron receives an appropriate stimulus, it produces electrical pulses that are propagated along the cable-like structure. ይለም በጣም አሪፍ። ይሄንን በደንብ ዲቴል እንድታዩት እፈልጋለሁ። አሁን ነርቭስ ሲስተም ስኬሌታል ሲስተም እያለን በጣም በሰፊው ሰርኩላቶሪ ሲስተም ኤክስካራቶሪ ሲስተም እያለን ስናጠና በእያንዳንዱ ፓርት ላይ እንዴት ነው ፊዚክስ እየገባ የሆነ ሳብጀክቱን ይሄ ሳብጀክት ማተሮችን ወይም ደግሞ ይሄ በጣም በልኪ ኤሪያውን ለመረዳት የሚጠቅመን የሚለውን በደንብ በዛው እንድታዩ ተፈልጋለሁ ማለት። እሺ ኦፕቲካል ፊዚክስ ኤንድ ባዮሎጂ። አሁን ደግሞ ባይናችን ሊሆን ይችላል ወይም በካሜራ ወይም በተለያዩ አሁን በስልካችን ኢሜጅ እንዴት ይፈጠራል ምስል እንዴት ይፈጠራል የሚለውን ደግሞ አሁን እዚህ ጋር እናያለን ማለት ነው። እሺ ኦፕቲካል ፊዚክስ ኤንድ ባዮሎጂ light is the electromagnetic radiation in the wavelength region between about 4000 nanometer to 400 nanometer to 700 nanometer. እሺ አሁን እዚህ ጋር ምንድነው የሚል ብርሃን ማለት ይላል electromagnetic radiation ነው ሊፈጠር የሚችለው ወይም wavelength-ዙ የwavelength range-ዙ የብርሃን ሲጀመር wavelength range-ዙ ፊዚስቶች ናቸው ያስቀመጡት ከስንት እስከ ስንት ነው? ከ400 ናኖሜትር እስከ 700 ናኖሜትር ከዚህ በታችን ከ400 ናኖሜትር በታች ከ700 ናኖሜትር በላይ ከሆነ ምን ይለም ማለት ነው ብርሃን አይፈጠርም ብለው ነው ኮንክሉድ ያደረጉት ማለት ነው። እንግዲህ እሱ ጋር በሰፊው እናንተ ተገቡበታላችሁ። ኦልዞ ላይት ኢዝ ኦንሊ ኤታኒ ፓርት ኦፍ ዘ ኤሌክትሮማግኔቲክ ስፔክትረም ኢት ኢዝ ቬሪ ኢምፖርታንት ኢን ቦዝ ፊዚክስ ኤንድ ባዮሎጂ። እሺ እንደገና ምንድነው it is a light is a tiny part of electromagnetic spectrum it is very important in both physics and biology. Light has fundamental roles in living system because of its per amount importance. አሁን ብርሃን መቼም ህይወት ላለው ነገር አስፈላጊ ነው። ብርሃን ከሌለ መኖርም አንችልም ማለት መኖርም አንችልም ስላችሁ መኖር ይቻላል ግን እንደዛ እንደምንፈልገው አይነት ህይወት አንኖርም ነው ብርሃን ከሌለ ባጭሩ። እሺ most of electromagnetic radiation from sun that reaches the earth's surface is in this region of the spectrum and life has evolved utilize it inana. ስለዚህ መሬት ላይ የሚደርሰው እንግዲህ most of the electromagnetic radiation from the sun አሁን ፀሐይ ላይ የምናገኘው electromagnetic radiation አለ that reaches the earth's surface ወደ መሬት ገጸ ምድር ላይ ይደርሳል አይደል? ግን ዌቭሌንግዙ በምን መካከከል ነው? is in the range of in the region of what? the spectrum and life has evolved utilized it. ያ ማለት ዌቭሌንግዝ ሬንጁን እንዳትረሱ ከ400 ናኖሜትር እስከ 700 ናኖሜትር በዛ ሬንጅ ውስጥ ነው ያለው እያለን ነው ማለት ነው። እሺ in photosynthesis plants use light to convert carbon dioxide and water into organic matters. ይሄም የድሮ እንተነ ባዮሎጂ መጽሐፍ ላይ የ11ኛ ክፍል አስተውሳለሁ የመጨረሻው ቻፕተር ላይ ነበር ፎቶሲንቴሲስ። በጣም ሰፊ ኮንሰፕት ነው ደስ የሚል ኮንሰፕት ነው። እሱ ጋር ስትማሩ ምንድነው በረ ሃው ፎቶሲንቴሲስ ፕሮሰስ ዳውን ፎቶሲንቴሲስ እንዴት ነው የሚካሄደው ዋት አር ዘ ፕሮሲጀር ሶ ፎቶሲንቴሲስ እንደገና ጽዋቶች ፎቶሲንቴሲስ ለማካሄድ ለምን አስፈልጋቸው ይላል። ባጭሩ ፎቶሲንቴሲስ ከሌለ ህይወት ያለው ነገር የለም። ይሄንን እናንተ ምንም እንረዳዋል እናንተ ምንም መሬት ላይ ምድር ላይ አንኖር እጽዋቶችም አይኖር አይደል? አዎ ምክንያቱም እኛ ካርቦን ዳይኦክሳይድ ለእጽዋቶች እንሰጣቸዋለን እነሱ ደግሞ መልሰው ለኛ ምን ይሰጡናል? ኦክሲጅንና ግሉኮስ ይሰጡናል ማለት ያ ማለት ኢነርጂ ፕላስ ምን ተነፍሰውን አየር ይሰጡናል ማለት ነው። ስለዚህ ምንድነው ይሄ ህይወት የሚቀጥለው ምንድነው በመስጠትና በመቀበል ላይ ነው ማለት ነው ባጭሩ። In the photosynthesis plants use light to convert carbon dioxide and water into organic matters which are the building blocks of living organisms. Yes, ለዛም ነው photosynthesis is
the building blocks of living organisms. ሲጀመር ለትንሽ ሰዓት ያክል እንኳን ማለት ነው የፎቶሲንተሲስ ሂደቱ የሆነ ሰዓት ሂደቱ ላይ ትንሽ ሰዓት ቢፈጠር ሰቡት እንግዲህ በዛች ሰከንድ ወይም በዛች ደቂቃ ወይ ሰዓት ውስጥ ስንት ህይወት በዛ ህይወት ህይወቱን እንደሚያጣ መረዳት ለእናንተም ለኔም ግልጽ ነው። በጣም አሪፍ። እሺ ከዛ animals have evolved light sensitive organs like the eyes which are their main source of information about the surrounding. ያ animals ለምሳሌ እንስሳዎች ይላል ምን አላቸው? light sensitive organ አላቸው። ያም organቸው ምንድነው? አይናቸው ነው ይላል። እሺ which are their main source of information about the surrounding. እናንተና እኔ አካባቢያችን ላይ ምን አይነት ነገር አይተን ኢንፎርሜሽን ጋዘር ለምናደርገው ወይም ስቶር ምናደርገው ምናችንን ተጠቅመን ነው? ላይት ሴንሲቲቭ ኦርጋናችን ያም አይናችን ተጠቅመን ነው ነው ማለት። ሳም ባክቴሪያስ ኤንድ ኢንሴክትስ ካን ኢቭን ፕሮዲዩስ ላይት ስሩ ኬሚካል ሪአክሽንስ። አዎ የተወሰኑ እንግዲህ የተወሰኑ የባክቴሪያ ዝርያዎች እንደገና እንስሳ እንትን ይቀርታ ኢንሴክትስ ነፍሳቶች can even produce light through what chemical reaction ሲላ optical physics which is the study of light includes the topics such as on optical physics. እንግዲህ የበፊቱ መጽሐፍ ላይ ኦፕቲክስ ብሎ ቻፕተር 4 or 5 አካባቢ ይመስለኛል ነበር probably ከድሮ መጽሐፍ ኦፕቲክስ ምን ራሱን የቻለ image formation የሚያጠና የphysics ዘርፍ ነው። that means physics physical physics ስንል ምንድነው? optics is one branch of physics which studies about the properties characteristics and also the formation of what light ማለት ነው አይደል? which is the study of light includes topics such as what microscopes yes telescopes vision color pigments illumination spectroscopy lasers and all of which have applications in life sciences. ናው ወደፊት እንግዲህ ፎቶግራፈር ምትሆኑ ልትኖሩ ትችላላችሁ፣ ሲኒማቶግራፈር ልትሆኑ መሆን ምትፈልጉ ልትኖሩ ትችላላችሁ። ኮንሰፕቱ እነዚህ እየተረዳችሁ ምን አሁን ማይክሮስኮፕን ዝም ብሎ ከመሬት ተነስተው አንስቶ መጠቀም አይቻልም። ስለዚህ ኦፕቲካል ፊዚክስቱን መረዳት ያስፈልጋል። ቴሌስኮፕንም እንደዛው። ቪዥን ካለር አሁን ለይታ የሚማርኩ ካለሮች አሁን የተለያዩ ብራንዶችን መገንባት ምናምን ብትፈልጉ ፒግመንትስ ኢሉሚኔሽን ስፔክትሮስኮፒ ላሰርስ ኦል ኦፍ ዊች አር application is in life science milon maradat yasfelgal math physics and astronomy awon wedefit astrophysics lay weyim astrology lay magbat mitfelgu lijoch kallach weyim dem astronomer mohon mitfelgu lijoch kallach ehe eziga minnesu andan consultochin anna yallen awon sela rocketoch yasaral rocketoch lemin tasaru indet yisaralu milon lemsali sela planetoch matnat mitfelgu kallach ስለ ሳተላይት ማጥናት ትፈልጉ ስለ ከዋክብት በጣም ብዙ ኮንሰፕቶች አሉ አስትሮኖሚ ላይ ስንገባ ማለት ነው። እና እነሱም በሞደርን ፊዚክስ አቶሚክ ፊዚክስ ኒውክሊየር ፊዚክስ እየተባሉ ይከፋፈላሉ። ግን እንዳጠቃላይ እዚህ ጋር ትንሽ ዲፊኒሽኑን አብረን እኔ ጋር እናነሳለን ማለት ነው። አስትሮፊዚስትስ ኢዝ ዘ ስተዲ ኦፍ ዘ ፊዚክስ ኦፍ ሄቨንሊ ኦብጀክትስ ኮልድ አስትሮኖሚካል ኦብጀክትስ ዘ ስካይ ላይክ ዘ ሶላር ሲስተም ኤንድ ኢት ኢዝ ኮንሲስተንትስ the properties birth life and days of stars interstellar gases and dust galaxies clusters of galaxies finally the study of the universe as a whole ያጠናሉ ማለት እንግዲህ አስትሮፊዚስትስ ማለት እንደናንተና እንደኔነስ ሰዎች ናቸው። ግን አስትሮኖሚን ጥንቅቅ አድርገው ካጠኑ በኋላ ምን ያደርጋሉ ካላችሁ አንደኛው the study of the physics of heavenly objects ያ ማለት ምን ማለት ነው? ለምሳሌ በሰማይ ላይ የሚኖሩ solar system አሁን ስራተ solar system ስንል ስራተ ፀሐይ የስራተ ፀሐይ ባህሪያትን ያጠናሉ በደንብ ነው የሚያጠኑት እሱን ማለት ነው። እሺ ኤዲቲስ ኮንስቲቱንትስ በስራተ ፀሐይ ውስጥ ምን አለ? ለምሳሌ ከዋክብት አለ፣ ፀሐይ አለች፣ የተለያዩ ፕላኔቶች አሉ። እነሱን ባነ ላይ ማለት ከዛስ the properties ባህሪያቸው ምን ይመስላል? በርዝ ማለት አወላለዳቸው ለማለት አይደለም፣ ተፈጥሯቸው ምን ይመስላል ወይም ሰነ ህይወታቸው ምን ይመስላል ላይፍ የስ። ከዛ ዴይዝ ኦፍ ስታርስ አሁን እስታ ከዋክብት ተፈጠሩ፣ ከዛ የሆነ ህይወት ይኖራል። ከዛ እንግዲህ ይሄንን በደንብ ያጠናሉ ነው ባጭሩ።
ኢንተርስቴላር ጋዝስ ኤንድ ደስትስ ጋላክሲስ ይህን ሁሉ ያጠናሉ ነው። በደንብ እናንተ ታዩታላችሁ፣ ችግር የለውም። ኒውተንስ ላውስ ኦፍ ሞሽን ኤንድ አስትሮኖሚ። አሁን ኒውተንስ ላውስ ኦፍ ሞሽን ኤንድ አስትሮኖሚ እንግዲህ እነሱ ይህንን ኮንሰፕት ያመጡት እናንተ ስለ ኒውተንስ ላውስ ኦፍ ዘ ትሪ ላውስ ኦፍ ሞሽን ኒውተንስ ፈርስት ላው፣ ሰከንድ ላው፣ ሰርድ ላው እያላችሁ በደንብ ኮንሰፕቱን ተምራችኋል ብለው ስላሰቡ ነው። አሁን ስለዚህ ዳይናሚክስ እና ስታቲክስ 11ኛ ክፍል ጨርሳችኋል ነው በእነሱ ሀሳብ፣ ወይም 10ኛ ክፍል ጀምራችሁ ተምራችሁ ስለመጣችሁ ማለት ነው። ስለዚህ ኒውተንስ ላውስ ኦፍ ሞሽን ኤንድ አስትሮኖሚ እንዴት ነው ሁለቱ አንድ ላይ ሊሄዱ የሚችለው የሚለውን አብረን እናያለን ማለት ነው። እሺ፣ ኒውተንስ ላውስ ኦፍ ግራቪቴሽን ዩዝድ ቱ ዲስክራይብ ዘ ሞሽን ኦፍ ዘ ሙን አራውንድ ኤ ፕላኔት ኤንድ ዘ ሞሽን ኦፍ ፕላኔትስ አራውንድ ዘ ሰን። እዚህ ጋር ግን በደንብ አስተውሉ። አሁን ኒውተንስ ላውስ ኦፍ ግራቪቲ ዩዝድ ቱ ዲስክራይብ ዋት ሁለት ነገሮችን ይገልጻል። ማን ኒውተንስ ላውስ ኦፍ ሞሽን ብለን ስና ኒውተንስ ላውስ ኦፍ ግራቪቴሽን የሆነ መጽሐፍ ትልልቅ መጽሐፍቶች ላይ ስትሄዱ አንድ ዩኒት ነው ይህ ኮንሰፕት ኒውተንስ ላውስ ኦፍ ግራቪቴሽን። በቃ ግራቪቴሽን ብሎ አንድ ዩኒት ነው፣ በጣም ሰፊ ኢቨን ከ50 ከ30 ፔጅ በላይ ኮንሰፕት ማለት ነው። ወደ አፕላይድ ፊዚክስ ምናምን ስትገቡ ደግሞ ወደ አስትሮኖሚ ኮንሰፕቶች ስትገቡ በዩኒቨርሲቲ ደረጃ በጣም አንድ ሞጁል ሆኖ ሊሰጥ ሊችል ይችላል። ስለዚህ አሁን ሁለት ነገሮች ላይ ነው የሚያጠናው ማለት አንደኛው ኢት ኢዝ ዩዝድ ቱ ዲስክራይብ ዘ ሞሽን ኦፍ ዘ ሙን አራውንድ ፕላኔትስ ጨረቃ በፕላኔቶች ዙሪያ ያላትን እንቅስቃሴ ያጠናል። አንድ ዘ ሞሽን ኦፍ ዘ ፕላኔትስ አራውንድ ዘ ሰን። እንደገና ደግሞ ሌሎቹ ፕላኔቶች ደግሞ በፀሐይ ዙሪያ እንዴት ነው የሚንቀሳቀሱት የሚለውን ያጠናል ማለት ነው። ስለዚህ እንግዲህ ኒውተንስ ላውስ ኦፍ ሞሽን ኤንድ አስትሮኖሚ ላይ ኬፕለርስ ላውስ ኦፍ ሞሽንን ልናጠና ነው ማለት ነው። እሺ ኒውተን ዋዝ ኤብል ቱ ኤክስፕሌን ዋይ ኬፕለርስ ላውስ ዲስክራይብ ዘ ፕላኔታሪ ሞሽን ዩዚንግ ሂዝ ላውስ ኦፍ ሞሽን ኤንድ ግራቪቲ ዘ ኖሌጅ ኦፍ ሴንትሪፒታል ፎርስ ኤንድ ሴንትሪፉጋል ፎርስ ፍሮም አወር ፊዚክስ ኖሌጅ ግሬትሊ ሄልፕስ አስ ቱ አንደርስታንድ ዋት ኪፕስ ኦብጀክትስ ኢን ኦርቢት አራውንድ አዘርስ። አሁን ሁለቱ ኮንሰፕቶች ሴንትሪፒታል ፎርስ እና ሴንትሪፊጋል ፎርስ። ሴንትሪፒታል ፎርስ ማለት ወደ ምንድነው ወደ ውስጥ ከአሁን በዚህ ሰርክል ላይ የሆነ ፕላኔት እየተንቀሳቀሰ ነው እና ይሄ ዘ ፎርስ ዊች ኢዝ አፕላይድ ቱዋርድስ ዘ ሴንተር ከሆነ እሱ ሴንትሪፒታል ፎርስ እንለዋል። ሴንትሪፊጋል ፎርስ ከሆነ ደግሞ አዌይ ፍሮም ዘ ሴንተር ከሴንተሩ ውጭ ማለት ነው ወደ ውጭ። ስለዚህ ሁለቱ ፎርሶች ምንድናቸው? በዳይሬክሽን ኦፖዚት ናቸው ማለት ነው። እሺ ፎርስስ ፍሮም አወር ፊዚክስ ኖሌጅ ግሬትሊ ሄልፕስ አስ ቱ አንደርስታንድ ዋት ኪፕ ኦብጀክትስ ኢን ኦርቢት አራውንድ አዘርስ። ያው አሁን እንግዲህ በተለያየ እንግዲህ ሰርኩላር ሞሽን ሲካሄድ ያንን ሰርኩላር ሞሽን ኦብጀክቶች ጠብቀው እንዲጓዙ የሚያደርጋቸው ፎርስ ምንድን ነው? አንደኛው ሴንትሪፒታል ፎርስ ነው፣ ሁለተኛ ደግሞ ሴንትሪፊጋል ፎርስ ነው። ይህንን በደንብ የሚጠናው በማን ነው? ኒውተንስ ላውስ ኦፍ ግራቪቴሽን። ይህንን እንዲያውም ሰርቫይ ፊዚክስ ወይም ደግሞ ኮሌጅ ፊዚክስ የሚባል ትልቅ መጽሐፍ አለ። ፊዚክስ ፎር ሳይንቲስትስ ኤንድ ኢንጂነርስ የሚል መጽሐፍ አለ። እሱን መጽሐፍ አንብባ ብታነቡት እንግዲህ ትልልቅ ትምህርት ቤቶች ላይ መጽሐፉ ይኖራል ብዬ አስባሉ። ግን ከሌለ ጎግል ላይ ዳውንሎድ አድርጋችሁ እሱን መጽሐፍ ጥያቄዎችም በደንብ ብትሰሩ ደስ ይለኛል። እሱ ጋር አንድ ቻፕተር ነው ይሄ ኮንሰፕት እና ጥያቄውን ዳይሬክት ዝም ብለው በአብዛኛው ከበድ ከበድ የሚሉ ጥያቄዎችን የካልኩሌሽን ጥያቄዎች እንደ ኮፒ ፔስት አድርገው የሚያመጧቸው እዛው መጽሐፍ ነው። በአብዛኛው አይቻለሁ የብዙ ጊዜ ፈተናዎችን እና እዛው ላይ እንዳለ ብድግ አድርገው ነው የሚያመጡት እና እሱ መጽሐፍ ካገኛችሁ ብታነቡት ጥሩ ነው። በተለይ ፊዚክስንም በደንብ ዲቴል ለመረዳት ይጠቅማችኋል። እሺ ዚስ አፕላይስ ቱ ፕላኔትስ ኦርቢቲንግ ዘ ሰን ሙንስ ኦርቢቲንግ ፕላኔትስ ኤንድ አርቲፊሻል ሳተላይትስ ኢን ዘ እርዝ ዘ እርዝስ ኦርቢት። ይህ ሁሉ የሚጠናው ፊዚክስ ኦፍ ኤሌክትሮማግኔቲክ ዌቭ ኤንድ አስትሮኖሚ። እሺ እዚህ ጋር ደግሞ ፊዚክስ ኦፍ ኤሌክትሮማግኔቲክ ዌቭ ኤንድ አስትሮኖሚ የሚለውን እናያለን ማለት ነው። በጣም አሪፍ። እሺ አስትሮኖመርስ ኮሌክት ኢንፎርሜሽን አባውት ዘ ራዲሽን ፍሮም ስፔስ ኦብጀክትስ ቱ ስተዲ ዘ በርዝ ኤንድ ዘ ዴዝ ኦፍ ስታርስ ሃው ዘ ኦብጀክትስ አር ሃው ፋር አዌይ ፍሮም ዘ አር ኤንድ ኢቨን ሃው ዘ ዩኒቨርስ ዋዝ ፎርምድ። እዚህ ጋር ደግሞ በጣም ጥልቅ የሆነ ሀሳብ ሊነሳ ነው ማለት ነው። እዚህ ጋር ምንድን ነው የሚለው ፊዚክስ ኦፍ ኤሌክትሮማግኔቲክ ዌቭን አስትሮኖሚ። አሁን እዚህ ጋር የኤሌክትሪካል ኢንጂነሮች ወይም ደግሞ ኤሌክትሮሜካኒካል ኢንጂነሮች ናቸው በአብዛኝ ስለ እንደዚህ አይነት ኮንሰፕት ዲቴል ገብተው የሚያጠኑት።
እና እሷ ላይ ያለችን ትንትንሽ ኮንሰፕት ወስደን ሰፋ ካለው አስትሮኖሚ ጋር ኢንተርሌት አድርገን ስናጠና ማለት ነው። እሺ ምን ይለናል እዚህ ጋር? አስትሮኖመርስ ኮሌክት ኢንፎርሜሽን አባውት ዘ ራዲሽን ፍሮም ስፔስ ኦብጀክትስ ቱ ስተዲ ዘርዝ ኤንድ ዴዝ ኦፍ ሶሪ ዘ በርዝ ኤንድ ዘ ዴዝ ኦፍ ዋት ስታርስ ስለ ከዋክብት አፈጣጠር፣ ከዛ ከዋክብቶችስ እንዴት ይጠፋሉ፣ ከዛ እንደገና ሀው ሆት ኦብጀክትስ አር እሺ ኦብጀክቶችስ የተለያዩ ኦብጀክቶችስ እንዴት ሊሞቁ ይችላሉ፣ እንደገና ደግሞ ሀው ፋር አዌይ ፍሮም አዌይ ዘ አር እንደገና ደግሞ ካሉበት ቦታስ እንዴት እየራቁ ይሄዳሉ። እነማን ነው ይህን እያወራን ያለ? ስለ ከዋክብት ማለት ነው። ለምሳሌ ተወርዋሪ ኮከቦች፣ ጅራታም ኮከቦች ምናምን እያለን ባይኔቸር እናወራለን። ስለዚህ እሱም ደግሞ አስትሮኖሚ ከገባችሁ ታጠኑት አላችሁ ማለት ነው። ኢቨን ሀው ዘ ዩኒቨርስ ወዝ ፎርም ራሱ ጠፈር የምንለው ነገርስ እንዴት ተፈጠረ የሚለውን ራሱ ያጠናሉ ማለት ነው። እሺ አስትሮኖመርስ ዩዝ ቴሌስኮፕስ ዛት ዲተክት ዲፈረንት ፓርትስ ኦፍ ዘ ኤሌክትሮማግኔቲክ ስፔክትራ ኤች ታይፕ ኦፍ ኤሌክትሮስኮፕ ቴሌስኮፕ ካን ኦንሊ ዲተክት ዋን ፓርት ኦፍ ዘ ኤሌክትሮማግኔቲክ ስፔክትራ ሚለናል። ዜራ ራዲዮ ቴሌስኮፕስ፣ ኢንፍራሬድ ቴሌስኮፕስ፣ ኦፕቲካልስ ኤንድ ቪዚብል ላይት ቴሌስኮፕስ ኤንድ ሶ ኦን። አሁን ራዲዮ ቴሌስኮፕ ሊኖረን ይችላል፣ ኢንፍራሬድ ቴሌስኮፕ ሊኖረን ይችላል፣ ኦፕቲካል ቪዚብል ላይት ቴሌስኮፕ ሊኖረን ይችላል። ኢሜጅ የምናይበት ማለት ነው ባጭሩ። ሌላ ምን ኤንድ ሶ ኦን ዊ ካኖት ሲ ሞስት ኦፍ ዘ ራዲሽን ዲተክትድ ሶ ኮምፒውተርስ ተርን ዳታ ኢንቱ ኢሜጅስ ዊ ካን ሲ። አሁን ኢሜጅ እንዴት ይፈጠራል የሚለውን ኮንሰፕት በእንደዚህ አይነት ሂደት ነው የምናገኘው ማለት ነው። እሺ ዘ ከለር ዊ ኦብዘርቭ ኦን ዚስ ኢሜጅስ አር ኮልድ ፎልስ ከለርስ ቢኮዝ ኮምፒውተርስ ሃቭ ቴክን ዘ ዳታ ፍሮም ዌቭሊንግስ ዊ ካኖት ሲ and presented them as colors that can be seen as shown in the figure point with for the figure line እንደምታዩት የተለያዩ ኳክብት እንዴት እንደሚንቀሳቀሱ ያሳየን ነው። ያ ማለት ከአንድ ቦታ ወደ ሌላ ቦታ እንዴት ሽፍት እንደሚያደርጉ ማለት። ከዛ detection of different components of electromagnetic radiation by telescope እዚህ ጋር gamma ray, x-ray, ultraviolet, visible, infrared, microscope radiation ስለዚህ ስፔክትሮስኮፒ ብለን ያነሳነው የቀድሞ በፓርት 1 ቪዲዮ ላይ ያነሳነው ኮንሰፕት እዚህ ጋር አብሮ ይጠናል ማለት። አስትሮኖመርስ አሁን ይሄንን ሁሉ አጥንተው አስትሮኖመሮች ምን ያደርጋሉ ነው። አስትሮኖመርስ ዩዝ ላይት ቱ ሜጀር ዲስታንስ ኦፍ አቶሚክ አስትሮኖሚካል ኦብጀክትስ። አሁን አስትሮኖመሮች ምን ያደርጋሉ? ብርሃንን በመጠቀም ይላል። አስትሮኖመርስ ዩዝ ላይት ምን ይጠቀማሉ? ብርሃንን ይጠቀማሉ። ቱ ሜጀር ዋት ዘ ዲስታንስ ኦፍ አስትሮኖሚካል ኦብጀክትስ አው በ እንግዲህ በከዋክብቶች መካከል በጨረቃና በሌሎች ፕላኔቶች መካከል በፀሐይና በሌሎች ፕላኔቶች መካከል ራሱ በፕላኔቶች መካከል ያለውን ርቀት ፀሐይን ተጠቅሞ ምን ይላሉ? ይለካሉ። እነማን? አስትሮኖመርስ ማለት ነው። ፎር ሞር ዲስታንስ ኦብጀክትስ ዊ ካን ሜጀር ዲስታንስስ ባይ ዩዚንግ ብራይትነስ ኦፍ ኦብጀክትስ ሲንስ ኦብጀክትስ ዊል አፒር ፋይንተር ኢፍ ዘይ አር አት ላርጀር ዲስታንስ ዛን አይደንቲካል ኒር ባይ ኦብጀክትስ ሜጀሪንግ ዘ አፓረንት ብራይትነስ ኦፍ አን ኦብጀክት ጊቭስ ኢት ዲስታንስ ኢፍ ዊ ኖው ኢትስ ትሩ ብራይትነስ ይለናል። ስለዚህ አፓረንት ብራይትነስ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ትሩ ብራይትነስ ዲቫይደድ ባይ ዲስታንስ ስኩዌር ይለናል። ይሄ ብዙም አሁን ዲፊኒሽን ላይ ስላለን ፎርሙላው ምናምን ያን ያክል ብዙም ላያስጨንቃችሁ ይችላል። እሺ ዋት ኢዝ ላይት አሁን ደግሞ የብርሃን አመት ማለት ምን ማለት ነው የሚለውን እናያለን ማለት ነው። ከዛ ፊዚክስ ኦፍ አተምስ ኤንድ አስትሮኖሚ ሚል ኮንሰፕት አለ። ትንሽ የሚሰፋብን ነው መሰለኝ፣ በሌላ ቪዲዮ ይዤ በመጣ ይሻላል። እችን ብቻ ጨርሰን እንለያያለን ማለት ነው። ዚስ ኢዝ ናውን አስ ዘ ዩኒቨርስ ስኩዌር ላው ኦፍ አፓራንት ብራይትነስ። ይህ ማለት ቅድም ያየ ነው አፓራንት ብራይትነስ ዊች ኢዝ ኢኳል ቱ ትሩ ብራይትነስ ዲቫይደድ ባይ ዲስታንስ ስኩዌር። አሁን እዚህ ጋር ያዙ። ዚስ ኢዝ ናውን አስ ዘ ዩኒቨርስ ስኩዌር ላው ኦፍ አፓራንት ብራይትነስ። አፓራንት ብራይትነስ ማለት እንደዚህ ተለቅ አድርጌ ልጻፈው እና አፓራንት ብራይትነስ ኢዝ ዳይሬክትሊ ፕሮፖርሽናል ወይም ዳይሬክትሊ ፕሮፖርሽናል ነው ምን ብለናል? ትሩ ብራይትነስ አይለያል። አዎ ትሩ ብራይትነስ እውነተኛ ብርሃን እንደማለት ነው። ከዛ ሲካፈል ለዲስታንስ ስኩዌር ነው ይላል። ስለዚህ እዚህ ጋር ምን ይላል? ዚስ ኢዝ ናውን አስ ዘ ኢንቨርስ ስኩዌር ላው ኦፍ አፓራንት ብራይትነስ። አሁን ዲስታንሱንና አፓራንት ብራይትነሱን ስናይ ምንድን ናቸው? ኢንቨርስሊ ፕሮፖርሽናል ናቸው ማለት ነው። ያ ማለት ዲስታንሱ በሁለት እጥፍ ቢጨምር አፓራንት ብራይትነሱ በስንት ይቀንሳል? አሁን አንዳንዴ ኮንሰፕት ስትረዱ እዚህ ጋር ነው የሚያስቸግራቸው። አሁን ዲስታንሱን በሁለት ጨመርኩት ለምሳሌ፣ ያ ማለት ትዋይስ ኦፍ ዲ ያደረኩት ማለት ነው። አፓራንት ብራይትነሱ ምን ይሆናል? በአንድ አራተኛ ይቀንሳል ማለት ነው። አዎ እንደዛ ነው የምትረዱት። ስለዚህ ትሩ ብራይትነስ ዲቫይደድ ባይ
ዲ የነበረውን ወደ በሁለት አጠፍኩት ማለት ነው። ለምሳሌ ትዋይስ ኦፍ ምን አረኩት? ዲ አረኩት። ከዛ ዘ ሆል ስኩዌር ቀላል ነው ግን ላይጠይቋችሁ ይችላሉ። ግን ምን ይሆናል ማለት ነው? 2 2d የሚለውን ስኩዌር ስታደርጉት 4d ይሆናል ማለት ነው። 4d ስኩዌር። ስለዚህ 1 ኦቨር 4 times the first brightness, the first apparent brightness ይሆናል ማለት ነው ባጭሩ ስትረዱ። እሺ true brightness is also known as ምን ይባላል ይሄ? luminosity ምን ነው ማለት ነው። እሺ astronomers also use the light year as an alternate astronomical distance measuring unit. A light year is a distance that light travels in one year. አሁን የብርሃን አመት ስንል ምን ማለት ነው? ብርሃን በአንድ አመት ውስጥ የተጓዘው ርቀት ማለት ነው። A light year is the distance that light travels in a year, one year ይላል። ስለዚህ የብርሃን አመት ማለት ያ ነው። እኔ እንግዲህ በአብዛኝ ቪዲዮ ስሰራ ቻናሌንም ቼክ ካደረጋችሁት በቻልኩት መጠን ያክል ኮንሰፕቱን ሰፋ አድርጌ ለመናገር ስለምፈልግ ረጅም ሰዓት ነው ማለት ደቂቃዎቹ ይረዝሙብኛል። እሱን እንድትረዱኝ ይፈልጋለሁ። ምክንያቱም እያወራሁ ዝም ብዬ መሄድ ስለማልፈልግ ማለት ነው። እና ምንድነው የሆነ በ15 ደቂቃ በ20 ደቂቃ አጠር አድርጌ ለማቅረብ ስሞክር ብዙ ኮንሰፕቶች ናቸው የሚቀሩት እና እንደዛ ማድረጉን ስላልፈለግኩት ነው። ግን አስተያየታችሁን እፈልጋለሁ፣ ኮመንት ሴክሽን ላይ ብጽፉልኝ። እንደዚህ ይሄኛው ቪዲዮ በዚህ በእንደዚህ አይነት አልተረዳ ነው ወይም ደግሞ ረዝሞብናል፣ እንደዚህ አርገ ብሰራል እንዳማራጭ እያላችሁ ኮመንት ሴክሽን ላይ ብጽፉልኝ ደስ ይለኛል። እንደገና ደግሞ ለኢንተራንስ እንዲያዘጋጃችሁ የትኞቹ ኮንሰፕቶች ላይ ወይም ደግሞ ቻፕተሮች ላይ የትኛው ቻፕተር ነው አሁን 11ኛ ክፍል 19 ስትማሩ የከበዳችሁ ለመረዳት ግልጽ ያልሆነላችሁን እሱን ራስ ኮመንት ሴክሽን ላይ ብታስቀምጡልኝ መስራት እችላለሁ። እና ትንሽ ቆይቼ ወደ ከአንድ ወር ከሁለት ወር በኋላ ደግሞ ያሰብኩት ለኢንተራንስ ኤግዛም የሚያዘጋጃችሁን በጣም ጠበቅ ጠበቅ ያሉ ጥያቄዎችን እየሰብሰብ እያደረኩ እሰራለሁ ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻው አይታችሁት ከተመቻችሁ ለሰብስክራይብ ያደረጋችሁ ልጆች እያመሰገንኩኝ፣ ግን ላይክ እያደረጋችሁ ኮመንት ሴክሽን ላይ ሐሳባችሁን እያስቀመጣችሁ እና ደግሞ ለቻናሉ አዲስ የሆናችሁ ልጆች ካላችሁ ደግሞ ሰብስክራይብ እያደረጋችሁ ቪዲዮውን በጣም ከወደዳችሁት ደግሞ ለሌሎች እህት ወንድሞቻችሁ እንዲዳረስ ሼር እያደረጋችሁ ይሁንላለሁ። አመሰግናለሁ። ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከዛው ግን መልካም ጊዜ።